ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ለዛሬ ሳነብ ካገኘሁት ውስጥ እጅግ በጣም አሳዛኝ የሆነ ታሪክ ለእናንተ ይሆናል ብዬ ስላሰብኩኝ ይዤላችሁ ቀርቤያለሁ። አብራችሁኝ እስከ ፍጻሜ ድረስ ተከታተሉ ዘንድ በአክብሮት እጋብዛችኋለሁ። በአንድ ወቅት እንዲሆነ በደህንነት ውስጥ የሚኖር አንድ ቤተሰብ ነበር። በቤተሰብ ውስጥ እናት፣ አባት እና አንድ ሴት ልጅ ነበረች። ከቤተሰብ ውስጥ ገቢ የነበረው አባት ብቻ ነበር። ነገር ግን መሰረታዊ ፍላጎት ምግብ፣ ልብስ፣ መጠለያ ለማሟላት በቂ ነበር። አባት ምንም እንኳን በቂ ገንዘብ ባይኖረው ሁሌ የሚያልመው ልጁን የዓለማችን ምርጥ ዶክተር ማድረግ ነበር። እጅግ ከሚባለው በላይ ይወዳታል። እሷም መልካም ልጅ ነበረች። የሃይ ስኩል ውጤቷን በተቀበለችበት ቀን አባት ከሚባለው በላይ በመደሰቱ ዛሬ በአንቺ ኩራትና ደስታ ተሰምቶኛል፣ እንድገዛልሽ የምትፈልጊውን ማንኛውም ነገር ጠይቅኝ አላት። ልጅም መለሰች፣ አባ ባለፈው ያሳየው ቀሚስ እፈልገዋለሁ፣ ግን ዋጋው 1500 ብር ነው። የዛኔ እንድትገዛልኝ አልጠየቅኩም፣ ነገር ግን አሁን ትገዛልኛለህ አለች። አባት በመደሰቱና ልጁ ተከፍታ ማየት ስለማይፈልግ ብቻ ያንን ቀሚስ የሚገዛ ገንዘብ እንደሌለው እያወቀ እንኳን እንደሚገዛላት ቃል ገባ። በቀጣይ ቀን አባት ያንን ቀሚስ ገዝቶ ስጦታ ሰጣት። እናት ይህንን ስትመለከት ያን ያህል ገንዘብ እንደሌለው ስላወቀች ገንዘቡን ከየት እንዳመጣው ጠየቀችው። አባት እንዲህ ሲል ተደመጠ፣ ያጠራቀምኩት ትንሽ ገንዘብ ነበር። በተጨማሪ ደሜን ሸጬ ባገኘሁት ገንዘብ ነው። ምክንያቱም ልጄን ማናደድ አልፈልግም። ከጊዜያት በኋላ ልጁ የጤና ትምህርት ቤት ገባች። አባትም ለእሷ የሚያስፈልጉ ክፍያዎችን መክፈል ያስችለው ዘንድ ከወትሮ በበለጠ ጠንክሮ መስራት ጀመረ። የመጨረሻ ዓመት ላይ ደረሰች። ለሁሉም ነገር የሚከፈል ገንዘብ፣ እጅግ በጣም ከፍተኛ ገንዘብ ያስፈልጋታል። አባት በቂ ገንዘብ ባይኖረውም እንዴት እንደሆነ ባይታወቅም ያንን ገንዘብ ከፈለ። እናት አሁንም ምን ያህል ገንዘብ እንደሌላቸው ስለምታውቅ ያንን ገንዘብ ከየት ነው ያመጣኸው? ያንን ገንዘብ ለማግኘት መጥፎ ነገር አረክ እንዴ? በማለት ጠየቀች። አይደለም፣ የሆነ ኩላሊት ከጥቅሙ ውጭ የሆነበት ሰው ነበረ እና አንዱ ኩላሊቴን ሸጥኩለት። አደራ ለልጃችን እንዳትነግሪያት፣ የጥፋተኝነት ስሜት ይሰማታል አለ አባት። ዛሬ የልጃቸው የመመረቂያ ቀን ነው። እናትና አባት ሴት ልጃቸው ለመጀመሪያ ጊዜ ዶክተር ሆና ወደ ቤቷ ልትመጣ በጉጉት እየጠበቋት ነው። ነገር ግን ልጃቸው ዶክተር ሆና ሳይሆን አስክሬን ሆና ወደ ቤት መጣች። የምታፈቅረው ሰው በእሷ ላይ ከሌላ ሴት ጋር ስለማገጠባት ራሷን አጠፋች። እስቲ መልሱልኝ፣ አሁን የሞተው ማን ነው? እሷ ወይስ ቤተሰቦቿ? በተለይ አባቷ የሞት ሞትን የሞተው። ወዳጄ ሕይወትህ ያንተ ብቻ መስሎ ከሆነ ተሳስተሃል። መኖርህ እንኳን ባይጠቅማቸው መሞትህ የሚጎዳቸው ቤተሰቦች አሉህ። ስለዚህ ራስህን በሲጋራ፣ ጫት፣ አልኮል ውስጥ ደብቀ በቁም ሞተ በቁም አትቅበራቸው። ወደ አንቺ ልምጣ እህቴ፣ አንቺ ራስሽን ብታጠፊ ፍቅረኛሽ ሌላ ሴት ያገኛል። ቤተሰቦችሽ ግን ሌላ ልዕልት ሊያገኙ አይችሉም። ስለዚህ ሁሌም በሕይወታችን ላይ ለመወሰን ስንነሳ እኛም በማሳደግ የጎበጠችው እናታችን፣ እኛም በማሳደግ በውርጭና በፀሐይ ፊቱ የከሰመው አባታችን ይታወሱን። ለዛሬ የነበረኝ ይሄን ይመስላል። እናንተም ከጽሑፉ አስተማሪ የሆኑ ነገሮች እንደምታገኙበት ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ የምትለዋን በመጫን እንዲሁም ሀሳብ አስተያየታችሁን በኮመንት ማስቀመጫ ላይ ታስቀምጡልኝ ዘንድ እጠይቃችኋለሁ። በሌላ ቪዲዮ በሌላ ትምህርት ይሰጣል ብዬ ባሰብኩት ቪዲዮ ላይ እስከምንገናኝ ድረስ ለዛሬ መልካም ቀን መልካም ምሽት ይሆንላችሁ። ማርሴል ቲዩብ ነኝ ከእናንተ ጋር። ሀሳብ አስተያየታችሁ ያጠነክረኛል፣ ያበረታኛል። ሀሳባችሁን በኮመንት መስጫ ላይ ያስቀምጡልኝ። አመሰግናለሁ።